ዮሐንስ ገብረእግዚአብሔር ከአዲስ አበባ እንደምንዋል። የኢትዮጵያ ጦር ኃይሎች ምክትል ኤታማዦር ሹምና የኦፕሬሽን ዘርፍ ኃላፊ ጀነራል ብርሃኑ ጁላ በወቅታዊ ጉዳዮች ላይ መግለጫ ሰጥተዋል። የትግራይ ክልላዊ ምክትል ፕሬዝዳንት ዶክተር ደብረጺዮንም እንደዚሁ መግለጫ መስጠታቸው ነው የተሰማውና በምን ጉዳዮች ላይ ነው ያተኮሩት? አመሰግናለሁ አዜብ። እንግዲህ የሁለቱም አጠር ያሉ መግለጫዎች በቴሌቪዥን ያኛው በትግራይ ቴሌቪዥን፣ የጀነራል ብርሃኑ ደግሞ በኢትዮጵያ ቴሌቪዥን ተከታትያቸዋለሁ። የጀነራል ብርሃኑ ጁላ መግለጫ የሚያተኩረው በተለይ በአሁኑ ሰዓት በትግራይ ክልል ያለው ሰራዊት ወቅቱ የአጨዳ ወቅት መሆኑ እየታወቀ ገበሬው አጨዳ የሚያደርግበት ጊዜ መሆኑ፣ ጥይት ሲተኮስም እህሉ የሚቃጠልበት ሁኔታ መሆኑ እየታወቀ በዚህ አይነት ጊዜ ሁኔታ በሰራዊት ላይ ጦርነት መክፈት ማለት ለህዝቡ ደንታ የሌለው ነው ሲሉ የከሰሱበት ሁኔታ አለ። በአጠቃላይ ህዝቡ የትግራይ ህዝብ ውጊያውን በመቃወም እስከ መንገድም መዝጋት በተለያዩ መልኮች ተቃውሞም እንደገለጸ እና ለመከላከያ ሰራዊቱ ያለውን ድጋፍ እንደገለጸ በመጥቀስ በአጠቃላይ ሲያጠቃልሉ ውጊያው በዛ በትግራይ ያለው ሰራዊትን ለመታደግ ከተለያዩ አካባቢዎችም የሰራዊት የማንቀሳቀስ ስራ እየተሰራ እንደሆነና በዚህ አጋጣሚም ውጊያው ወደ መሃል ሀገር ሳይሄድ እዛው አካባቢ እንደሚጠናቀቅ ነው የገለጹት አዜብ። በሌላ በኩል ደግሞ የትግራይ ክልል ርዕሰ መስተዳድርም በተመሳሳይ መግለጫ ሰጥቷል። እሳቸውም በመግለጫቸው እንደገለጹት ከሰሜን እዝ ጋር በመተባበር በመከላከያ ሰራዊት የመጣውን እሳቸው ወረራ ብለው የገለጹት ለመመከት ጥረት እየተደረገ እንደሆነ፣ በአሁኑ ሰዓትም በምዕራብ ትግራይ አካባቢ ውጊያው እየተካሄደ እንደሆነ ነው የገለጹት። በዚህ ውጊያ በሰሜን እዝ ስር የነበሩ ጠቅላላ መሳሪያዎች በቁጥጥር ስር በትግራይ ልዩ ኃይል ቁጥጥር ስር እንደዋሉ ገልጿል። ይህንን ዋናነት በውጊያ የሚያሸንፈው የሰው ኃይል ቢሆንም አሁን ከመከላከያ ሰራዊት ከፌዴራል መከላከያ ሰራዊት በላይ በሳቸው አገላለጽ ከሱም በላይ ትጥቅ ታጥቀናል እና በዋናነት ዓላማ የያዝን ቢሆንም በቂ ትጥቅ ስላለን በአሁኑ ሰዓት ማንኛውም የሚመጣ ወረራ ለመመከት ዝግጁዎች ነን። መሳሪያውንም በመጠቀም ደግሞ እዚህ የሚመጣውን እዚህ ለመመከት ካልሆነም ደግሞ በሳቸው አገላለጽ ባሉበትም እናፈስባቸዋለን ብለው ነበር የገለጹት እና የተወሰነ የመከላከያ ሰራዊት አባላትም በትግራይ ምዕራባዊ ዞን አድርገው ወደ ኤርትራ ይሄዱ እንዳሉ፣ ይህ ማለት ደግሞ በኤርትራ መንግስትና በፌዴራል መንግስት መካከል የመነጋገር ሁኔታና አብሮ የመስራት ሁኔታ እንዳለ እንደማመላከት ያገልጸው፣ በአጠቃላይ ግን በጦርነቱ ድል እየቀናቸው እንደሆነ የገለጹበት ሁኔታ አለ አዜብ። ይህንን በተመለከተ ከማዕከላዊ መንግስት ወይም ደግሞ ከጀነራል ብርሃኑ ጁላ የተሰጠ ነገር የለም ወይም መልስ እንደው በጽሁፍም ቢሆን? እንግዲህ መልስ ማለት አይቻልም። የሁለቱም መግለጫዎች የሰማባቸው በተወሰነ የሰዓታት ልዩነት ነው እና አንዱ ለአንዱ መልስ በሚሰጥ መልኩ እንዳይደለ ለማየት ይቻላል። ሆኖም ግን ያው በፌዴራል መንግስት በኩል ያለውን አቋም ጀነራል ብርሃኑ ጁላ ገልጿል። በትግራይ ክልል በኩል ያለውን ወቅታዊ ሁኔታ በተመለከተም ደግሞ ያው ዶክተር ደብረጺዮን መግለጫውን ሰጥቷል ማለት ነው። በሁለቱም በኩል በየሰራዊቶቻቸው ድል እንደቀናቸው ነው የገለጹት አዜባ። በአጠቃላይ ከትግራይ በስልክ ግንኙነት አለ? የኢንተርኔት ኮኔክሽን አሁንም እንደጠፋ ነው?